ሰላም ሰላም ውድና እየተከበራችሁ አድማጮች እንዴት ናችሁ ዕለታዊ ነጫጭር የስፖርት መረጃዎች ከላንጋ ነው ስፖርት ይዥላችሁ ቀርብ ያለው ለቻናል አዲስ ከሆናችሁ ሰብስክራይብ ማድረጉን እንዳትረሱ እንዲሁም ላይክ እና ሼርም አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለው ከቸልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች በማቅረብ የሚጀምርላቸው ይሆናል መጀመሪያ ላይ የአክሴል ዲሳሲን ጉዳይ እናገኛለን አክሴል ዲሳሲ በጥሬ ዝውር መስኮት በክለቡ ልሸጡ ይችላሉ ተብሎ ከተዘረዘሩ ተጫዋቾች ውስጥ አንዱ መሆኑን በቅርቡ በርካታ ሚዲያዎች እየተቀባበሉ በመዘገብ ላይ ይገኛሉ ነገር ግን ፋብሪዚዮ ሮማኖ በትናንትና ሁለት ይዞት የወጣው መረጃ እንደሚያመላክተው ከሆነ አክሴል ዲሳሲ ከጥሬ ዝውር መስኮት በኋላም በቸልሲ ይቆያል ሲል ነው የገለጸው እንደ አጠቃላይ ቸልሲዎች አሁን በጥሬ ዝውር መስኮት ተጫዋቹን የመልቀቅ ፍላጎት የለላቸውም ሲል ነው የገለጸው በጥሬ ዞር መስኮት በትክክለኛነት ቸልሲን የሚለቀው ትሬቨር ቻሎባ ነው ከዛ በተረፈ ግን አክሴል ዲሳሲ በክለቡ ይቆያል ሲል ነው የገለጸው አክሴል ዲሳሲ ባለፈው ክረምት የዌስሊ ፎፋናን ጉዳት ተከትሎ በቸልሲ የተገዛ ተጫዋች ነው ተጫዋቹ ዘንድሮ በፕሪሚየር ሊጉ በ14 ጨዋታዎች ላይ ተሰለፈው መጫወት ችሏል አንድ ጎልም ለክለቡ ማስቆጠር ችሏል በካራባ ካፕን በሶስት ጨዋታዎች ላይ ተሰለፈው መጫወት ችሏል ተጫዋቹ በቸልሲ በጥሬ ዝውር መስኮት ይሸጣል ቢባልም ፋብሪዚዮ ሮማኖ ግን ተጫዋቹ እስከ ውድድር አመቶ መጨረሻ ከዛው በክለቡ ይቆያል ሲል ነው እዛው ቸልሲ ጋር ስንቆይ የቪክቶር ኦሲሜንን ጉዳይ እናገኛለን ቪክቶር ኦሲሜን በቅርቡ አዲስ ኮንትራት ከናፖሊ ጋር ይፈራረማል ተብሎ ነው የሚጠበቀው ስለዚህ ተጫዋቹ ለተጨማሪ አንድ ዓመት ከናፖሊ ጋር ለመቆየት ተስማምቷል ይሁንና ተጫዋቹ አዲስ በሚፈርመው ኮንትራቱ ላይ የውል ማፍረሻ እንደሚካተት ነው የተገለጸውና 112 ሚሊየን ፓውንድ ገደማ ወይም ደግሞ ወደ 130 ሚሊዮን ዩሮ ገደማ የሚሆን የውል ማፍረሻ በኮንትራቱ ውስጥ ይካተታል ብሎ ይጠበቃል ቸልሲዎችም ይህንን የውል ማፍረሻ በቀጣዩ ክረምት በመክፈል ተጫዋቹን የማስፈረም ፍላጎት አላቸው ሲል ኢቪኒንግ ስታንዳርድ ዘግቧል አሁን ላይ ባለው ሁኔታ ናፖሊዮች ተጫዋቹን በጥር የዘወር መስኮት የመልቀቅ ፍላጎት የላቸውም በዚህም መሰረት ቸልሲዎች እስከ ክረምቱ ጠብቀው የተጫዋቹን የውል ማፍረሻ በመክፈል ተጫዋቹን ወደ ስታንፎርድ ብሪጅ ለማምጣት መዘጋጀታቸውን የተገለጸው ቸልሲዎች የአጥቂ መስመር ችግር አለባቸውና ይህንን ለመቅረፍ ከተለያዩ ተጫዋቾች ጋር ስማቸው እየተነሳ ይገኛል ቢሆንም እስከ ክረምቱ ጠብቀው ቪክቶር ኦሲሜንን በአንድ መቶ በ130 ሚሊዮን ዩሮ ለማስፈረም ማቀዳቸው ነው የተገለጸው ወጣቱ ኪንድሪ ፓየዝ በቅርቡ ወደ ቸልሲ በማምራት ከዋናው ቡድኑ ጋር ለመመዱን እንደሚሰራ ታውቋል ቸልሲዎች ኪንድሪ ፓየዝን በ17 ሚሊዮን ፓውንድ ነበረ ከኢኳዶሩ ክለብ ኢንዲፐንደንት ዲቫሌ ያስፈረሙ ተጫዋቹ ገና ወጣት ተጫዋች በመሆኑና 18 ዓመት ስላልሞላው ከቸልሲ ጋር መጫወት አይችልም ለተጨማሪ ከአንድ ዓመት ከግማሽ አሁንም እዛው በኢኳዶር የሚቆይ ይሆናል ነገር ግን አሁን በኢኳዶር ያሉት ሊጎች ወይም ደግሞ በደቡብ አሜሪካ ያሉ ውድድሮች እየተዘጉ በመሆኑ ተጫዋቹ ወደ ቸልሲ በማምራት የተወሰኑ ቀናትን ከዋናው ቡድኑ ጋር እንደሚያሳልፍ ነው የተገለጸው ገና 16ኛው እድሜው ላይ ይገኛል ስለዚህ 18 ዓመት እስኪሞላው ድረስ እዛ ወደ ኢኳዶር ተመልሶ የእግር ኳስ ህይወቱን የሚገፋ ነው የሚሆነው ቢሆንም ግን አሁን በቅርቡ ወደ ቸልሲ በማምራት ለምምዱን ከዋናው ቡድኑ ጋር እንደሚሰራ ና የኢኳዶር ሊግ ሲጀመር ደግሞ ወደ ሀገሩ እንደሚመለስ ነው የተገለጸው ተጫዋቹ ገና በ16 ዓመት ሆኖ ቸልሲዎች 17 ሚሊዮን ፓውንድ አውጥተው ያስፈረሙት ከአንድ ዓመት ተኩል በኋላም ወደ ክለቡ ሙሉ በሙሉ ይመጣል ተብሎ የሚጠበቀው አሁን ግን ከዋና ቡድኑ ጋር ለምምድ ለማድረግ ወደ ለንደን እንደሚያመራ ተገልጿል የሳውዲ ፕሮሊግ ሊግ ዳይሬክተር ኦፍ ፉትቦል ኃላፊ የሆነው ማይክል ኤሜላኖ ከሙሐመድ ሳላ ጋር በተያያዘ የተናገረው ነገር አለ ተጫዋቹን በጥሪ ዝውር መስኮት ማስፈረም ከባድ መሆኑን ነው ግለሰቡ እየተናገረው የሳውዲ ፕሮሊግ ክለቦች በተደጋጋሚ ስማቸው ከሙሐመድ ሳላ ጋር እየተነሳ ይገኛል ባለፈው ክረምትም ተጫዋቹን ለማስፈረም ሙከራ አድርገው ሳይሳካላቸው ቀርተዋል አሁን በቀጣዩ የክረምት የዝውር መስኮት ተጫዋቹን ለማስፈረም እንደሚንቀሳቀሱ ነው የተገለጸው በአጠቃላይ ተጫዋቹን በጥሪ ዝውር መስኮት ማስፈረም ተግባር መሆኑን ነው የሳውዲ ፕሮሊግ ዳይሬክተሮ ፉትቦል ኤሜናሎ ለው እየተናገረው አጠቃላይ ሳውዲዎች ተጫዋቹን ማስፈረም ይፈልጋሉ ነገር ግን በጥር የዝውር መስኮት ተጫዋቹን ማስፈረም ከባድ መሆኑን ነው የገለጸው ሊቨርፑሎች በአሁኑ ሰዓት በውሰት ለአርቢ ላይብዚሽ የሰጡትን ፋቢዮ ካርቫልሆ መልሰው ወደ ክለባቸው መጥራት ይፈልጋሉ ተጫዋቹ በቂ የመጫወቻ ጊዜ እያገኘ አይደለም እና በዚህም መሰረት ነው ተጫዋቹን ወደ ክለባቸው ለመመለስ እየሰሩ የሚገኙት ነገር ግን አርቢ ላይብዚቾች ተጫዋቹን ማቆየት እንደሚፈልጉ ተገልጿል ቢያንስ ተጫዋቹን እስከ ክረምቱ ማቆየት ይፈልጋሉ ከዛ በኋላም የተጫዋቹን ኮንትራት በቋሚነት ማስፈረም እንደሚፈልጉ የተገለጸው ተጫዋቹ በበቂ ሁኔታ ጫዋታዎችን በቋሚ አሳላልፍ ውስጥ ገብቶ እየጀምረ ባይገኝም ሁሴን የአረቢ ላይብዚሽ ባለስልጣናትና አሰልጣኙ በተጫዋቹ ሁኔታ ግን ደስተኛ መሆናቸው ነው እየተገለጸው አጠቃላይ ተጫዋቹ ሊቨርፑሎች መመለስ ይፈልጋሉ ነገር ግን አረቢ ላይብዚቾች እስከ ውድድር አመቱ መጨረሻ ማቆየት ይፈልጋሉ ከዛ በኋላም በቋሚነት ማስፈረም እንደሚፈልጉ የተገለጸው ሊቨርፑሎች ግን በዚህ አይነት ሁኔታ ተጫዋቹን የመልቀቅ ፍላጎት የላቸውም ተጫዋቹ በቂ የመሰለ ፍድል እንዲያገኝ ይፈልጋሉ ከዛ በኋላም ተጫዋቹ ወደፊት ወደ ሊቨርፑል እንዲመለስ ነው የሚፈልጉት ተጫዋቹን በቋሚነት የመሻጥ ፍላጎት እንደሌላቸው ተገልጿል ፓሪስ ሳን ጀርማኖች ለማስፈረም ፍላጎት ማሳየታቸው እየተገለጸ ይገኛል ሰን በትናንትና ሁለት ይዞት የወጣው መረጃ እንደሚያመላክተው ከሆነ ተጫዋቹ በጥር የዝውር መስኮት በማንቸስተር ዩናይትድ ሊሸጥ እንደሚችል በስፋት እየተገለጸ ይገኛል ይህንን ተከትሎ ስሙ ከሳውዲው ክለብ አልሂላል እና ክለብ ፒስጂ ጋር ነው እየተነሳ የሚገኘው አሁን ፒስጂዎችም ተጫዋቹ ለማስፈረም ፍላጎት ማሳየታቸው ነው እየተገለጸው እንደ አጠቃላይ ከዘሚሮ ዘንድሮ በስምንት የፕሪሚየር ሊግ ጨዋታዎች ላይ መሰለፍ ችሏል አንድ ጎል ማስቆጠር ችሏል አጠቃላይ በሻምፒዮንስ ሊግም በሁለት ጨዋታዎች ላይ ተሰልፎ ተጫውቶ ሁለት ጎሎችን ማስቆጠር ችሏል በካርሊን ካፕም አንድ ጎል ማስቆጠር ችሏል እንደ አጠቃላይ ተጫዋቹ በጉዳት ምክንያት ለረጅም ጊዜ ከሚዳርቆ ቆይ ይገኛል አንዳንዶቹም የተጫዋቹን ብቃት እየተጠራጠሩ ይገኛሉ በዚህ መሰረት ማንቸስተር ዩናይትዶች በጥሬ ዝውር መስኮት እሱን ና ሌሎች ተጫዋቾችን በመሸጥ አዳዲስ ፊቶችን ወደ ክለቡ በማምጣት ክለቡን ለማጠናከር እየሰሩ ይገኛሉ አሁን ፒስጂዎች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው እየተገለጸው ዩናይትዶች ጄደን ሳንቾን መሸጥ እየከበዳቸው ይገኛል ሲል ሰን አስነብበዋል የተጫዋቹ ከፍተኛ የሆነ ደሞዝ ክለቦችን እያሸሸ ይገኛል ሲል ነው የገለጸው ተጫዋቹ በአሁኑ ሰዓት በማንቸስተር ዩናይትድ 350 ፓውንድ ገደማ ደሞዝ እንደሚከፈሉ ነው የተገለጸው ይህንን ደሞዝ ለመክፈል ፈቃደኛ የሆነ ክለብ ማግኘት ከባድ በመሆን ላይ ይገኛል ሲል ነው ሰን እየዘገበው አጠቃላይ ተጫዋቹ ሶስት ጨዋታዎችን ዘንድሮ በፕሪምየር ሊጉ የተቀየረ ገብቶ ከተጫወተ በኋላ በኋላም ከአሰልጣኙ ጋር መቀያየሙን ተከትሎ ከማንቸስተር ዩናይትድ ዋናው ቡድን ተገፍቶ ነ የሚገኘው ተጫዋቹ በጥሬ ዝውውር መስኮት ይሸጣል ተብሎ ይጠበቃል ተጫዋቹም ሆነ የክለቡ ባለስልጣናት እንዲሁም አሰልጣኙም ተጫዋቹ ክለቡን እንዲለቅ ይፈልጋሉ ነገር ግን ተጫዋቹን ደሞዙን እየከፈለው ማስፈረም የሚፈልግ ክለብ አልተገኘም አጠቃላይ ጁቬንትሶችም የተጫዋቹን ውስን ደሞዝ በመክፈል በውሰት ወደ ክለባቸው ማምጣት እንደሚፈልጉ ነው ሲዘገብ የነበረው አብዛኛውን ደሞዙን ደግሞ ማንቸስተር ዩናይትዶች እንዲከፍሉላቸው ይፈልጋሉ በአጠቃላይ ግን ከተጫዋቹ ደሞዝ ጋር በተያዘ ዩናይትዶች ተጫዋቹን ከክለባቸው ማስወጣት እንደከበዳቸው መሆናቸው ነው የተገለጸው አርሰናል እና ቶተናም ሆትስፐር ባለፈው ሮያል አንትዌርፕ ከባርሴሎና ጋር ባደረጉት ጨዋታ ላይ መለማዮቻቸውን በመላክ የ18 ዓመቱን አርተር ቨርሚሪንን መመልከታቸው ተገልጿል አርተር ቨርሚሪን በበርካታ የአውሮፓ ክለቦች እይታ ውስጥ የሚገኝ ተጫዋች ነው ተጫዋቹ በዕለቱም ባርሴሎናን በማሸነፋቸው እና ባርሴሎና ላይም ጎንም ማስቆጥሮ ነበር የጨዋታም ኮኮብ ተብሎ ተመርጧል እንዳጠቃላይ ዘተጫዋቹ ገና 18 ዓመቱ ቢሆኑም ለውሃናው ቡድን በቋሚ አሳለፍ ውስጥ ገብቶ እየተጫወተ ይገኛል በልጂየም ፕሮ ሊግ በ ጨዋታዎች ላይ በቋሚ ያሳለፉ ውስጥ ገብቶ መጫወት የቻለ ተጫዋች ነው እንዳጠቃላይ አንድ ጎል አስቆጥሮ ሁለት ጊዜ አሲስት ማድረግ ችሏል በአንድ ጨዋታ ላይ ብቻ ነው ተቀይሮ የወጣው ከዛ በተረፈ ግን በሁሉም ጨዋታዎች ላይ በቋሚ ያሳለፉ ውስጥ ገብቶ ሙሉ ደቂቃዎችን ተጫውቷል ማለት ይቻላል በሻምፒዮንስ ሊጉም በስድስቱም ጨዋታዎች ላይ ሙሉ ደቂቃዎችን ነው መጫወት እየቻለው ይህን ተጫዋች ለማስፈረም አርሰናልና ና ቶተናም ሆስፐር ፍላጎት አሳይተዋል ባለፈውም ከባርሴሎና ጋር በተደረገው ጨዋታ ላይ መልማዮቻቸውን በመላክ ተጫዋቹ መመልከታቸውን የተገለጸው በዕለቱም ተጫዋቹ ምርጥ ብቃቱን ማሳየቱን ተከትሎ የዕለቱ ኮኮብ ተጫዋችም ተብሎ ተመርጧል በዕለቱም ጎል ማስቆጠር ችሏል የተጫዋቹ ኮንትራት በ2026 የሚጠናቀቅ ሲሆን አሁን ላይ በትራንስፈር ማርኬት 25 ሚሊዮን ዩሮ የተገመተ ተጫዋች ነው የተከላካይ አማካይ ተጫዋች ሲሆን በመሀል አማካይ ቦታ ላይ መጫወት የሚችል ተጫዋች ነው አርሰናል ከቶትናም ሆትስፐር ጋር በመፈካከር ይህንን ተጫዋች በእጃቸው ለማስገባት እንደሚሰሩ ነው የተገለጸው በአሁኑ ሰዓት ለጄኖዋ እየተጫወተ የሚገኘው የሮሜኒያ ዜግነት ያለው ተከላካይ ራዱ ድራጉሲን ወኪል እንደተናገረው ከሆነ ተጫዋቹን በርካታ የፕሪምየር ሊግ ክለቦች ለማስፈረም ማነጋገራቸውን ገልጿል ነገር ግን ይፋዊ የሆነ ጥያቄ ለክለቡ እንዳልቀረበ ነው የገለጸው የተጫዋቹ ወኪልም እንዳስታወቀው ከሆነ ተጫዋቹ እስከ ክረምቱ እዛው በጄኖዋ የመቆየት ፍላጎት እንዳለው ነው የገለጸው አሁን ላይ ተጫዋቹ ትኩረት ማድረግ የሚፈልገው በጄኖዋ ከዛ በኋላ በክረምት በሚደረገው የአውሮፓ ዋንጫ ጨዋታ ላይ ነው ከዚህ እስከ ክረምቱ እዛው ይቆያል ከክረምት በኋላ ግን ሊዘዋወር ይችላል በርካታ የፕሪሚየር ሊግ ክለቦችም ተጫዋቹን ለማስፈረም እያነጋገሩን ይገኛሉ ሲል ነው ወኪሉ የገለጸው በአጠቃላይ የራዱ ድራጉሲን ስም ከቶተናም ሆትስፐር ና አርሳል ጋር እየተነሳ ይገኛል የነን ተጫዋች ለማስፈረምም ሁለቱ ክለቦች ከወኪሎቻቸው ከወኪሉ ጋር እየተነጋገሩም እንደሚገኙ ነው በርካቶች የዘገቡት ወኪሎችም እንዳረጋገጡት ከሆነ በእርግጥ በግልጽ የክለቦችን ስም ባይናገሩም በርካታ የፕሪሚየር ሊግ ክለቦች እያነጋገሯቸው እንደሚገኙ ነው የገለጹት ቼልሲን በመሃል ተከላካይ ቦታ ላይ መጫወት የሚችል ሲሆን በሁለቱም የተመላላሽ ቦታ ላይ መጫወት ይችላል በአጠቃላይ በሴሪ አው ዘንድሮ 15 ጨዋታዎች ላይ ተሰልፎ መጫወት ችሏል አንድ ጎል አስቆጥሮም አንድ ጊዜ አሲስት ማድረግ የቻለ ተጫዋች ነው ይህንን ተጫዋች አርሳናልና ቶትናም ሆትስፐርም እየተከታተሉት እንደሚገኙ ነው የተገለጸው ኒውካስል ዩናይትዶች የባየር ሊቨርኩሰኑን ተከላካይ ፔሮሂንካፔኑ ጉዳይ በቅርበት እየተከታተሉ እንደሚገኙ ተገልጿል ፔሮሂንካፔ ስሙ ከዚህም በፊት ከሊቨርፑል ጋርም ሲነሳ የነበረ ተጫዋች ነው አሁን በጉዳት ምክንያት የተከላካይ መስመራቸው እየሳሳ የሚገኘው ኤዲሃው የተከላካይ መስመራቸውን ለማጠናከር የተለያዩ ተጫዋቾችን እየተመለከቱ ይገኛሉ ነገር ግን ፔሮሂንካፔን ሂንካፔን በጥር ዝውር መስኮት ማስፈረም ከባድ ሊሆን እንደሚችል ነው የተገለጸው ተጫዋቹ ባለፈው ዓመት ነበር አዲስ ኮንትራት ከክለቡ ጋር የተፈራረመው ና እስከ 2027 ከባየር ሊቨርኩሰን ጋር መቆይ ይችላል ባየር ሊቨርኩሰኖች ዘንድሮ በቡንደስሊጋውም ሆነ በአውሮፓ መድረክ ምርጥ የሚባል እንቅስቃሴን በማድረግ በዩሮፓ ሊግም የምድባቸው መሪ ሆኖ ማጠናቀቅ ችለዋል እንዲሁም በቡንደስሊጋውም ቡንደስሊጋውን እየመሩ ነው የሚገኙትና ይህንን ተጫዋች በጥር የዝውር መስኮት ይለቁታል ተብሎ አይጠበቅም ነገር ግን ኒውካስል ዩናይትዶች የተሻላቸውን በሙሉ በማድረግ ተጫዋቹን ለማስፈረም ሙከራ እንደሚያደርገውን የተገለጸው ተጫዋቹ ዘንድሮ በዩሮፓ ሊግ በስድስቱም ጨዋታዎች ላይ ተሰልፎ ተጫውቷል በቡንደስሊጋው ግን በሰባት ጨዋታዎች ላይ ነው ተሰልፎ መጫወት እየቻለው አጠቃላይ የተወሰኑ ዋ ጨዋታዎችን ብቻ ነው በቋሚ አስተላልፍ ውስጥ ገብቶ የጀመረው የነን ተጫዋች አሁን ኒውካስል ዩናይትድ ለማስኮብለል ሊየሰሩ እንደሚገኙ ተገልጸዋል። በትራንስፈር ማርኬት ተጫዋቹ 35 ሚሊዮን ዩሮ የተገመተ ተጫዋች ነው ባርሴሎናዎች በቀጣዩ ክረምት የኒውካስል ዩናይትዱን አማካይ ተጫዋች ብሩኖ ጉማሬሽ ለማስፈረም ከፍተኛ የሆነ ሙከራ ያደርጋሉ ሲል ፉትቦል ትራንስፈር ዘግቧል ተጫዋቹ 100 ሚሊዮን ፓውንድ የውል ማፍረሻ በኮንትራቱ ላይ እንዳለ ነው የተገለጸው ባርሴሎናዎች ከገንዘብ ጋር በተያያዘ ከፍተኛ የሆነ ችግር አለባቸው ስለዚህ ይህን ያህል ገንዘብ አውጥቶ ተጫዋቹን ማስፈረም ይከብዳቸዋል ቢሆንም ግን በቀጣዩ የክረምት የዝውር መስኮት በርካታ የዋናው ቡድን ተጫዋቾችን ለመሸጥ መዘጋጀታቸውን የተገለጸው በተለይ የፊት መስመር አጥቂ የሆነውን ሮበርት ለዋንዶስኪ ወደ ሳ ወይም ደግሞ ወደ ሌላ ክለብ በመሸጥ ከፍተኛ የሆነ ገንዘብ በማግኘት ከዛ በኋላ ደግሞ ብሩኖ ጉማሬሽን ለማስፈረም ሙከራ ሊያደርጉ እንደሚችሉን የተገለጸው በአጠቃላይ የብሩኖ ጉማሬሽ ና የባርሲዮና ስም በተደጋጋሚ ነው እየተነሳ የሚገኘው ተጫዋቹም በቅርቡ አዲስ ኮንትራት ነው ከክለቡ ጋር የተፈራረመው በአዲሱ ኮንትራት መሰረትም በኮንትራቱ ላይ የ100 ሚሊዮን ፓውንድ የውል ማፍረሻ አለ ስለዚህ የውል ማፍረሻው የማይከፈል ከሆነ ተጫዋቹን መልቀቅ አይችሉም ባርሴሎናዎች ደግሞ ይህንን ለማሳካት ሮበርት ሎዋንዶስኪን ጨምሮ በርካታ የዋናው ቡድን ተጫዋቾችን ለመሸጥ መዘጋ መዘጋጀታቸውን የተገለጸው ተጫዋቹ በቅርቡ በፈረመው አዲሱ ኮንትራት መሰረት ከኒውካስል ዩናይትድ ጋር እስከ 2028 የሚቆይ ነው የሚሆነው ፍራንኪ ዲዮንግ ከባርሴሎና ስፖርቲንግ ዳይሬክተር ዴኮ ጋር ተጣልቷል የሚሉ መረጃዎች በቅርቡ በስፋ ሲወጡ ነበረ ነገር ግን በትናንትና ውለት ወኪሉ ግልጽ እንዳደረገው ምንም አይነት ችግር በሁለቱ ግለሰቦች መካከል የለም ሲል ነው የገለጸው እንደ አጠቃላይ እየተወራ ያለው ዜና በአጠቃላይ የሐሰት ዜና ነው ሲል ነው ወኪሉ የገለጸው የፍራንኪ ዲዮንግ ስም በተደጋጋሚ ከተለያዩ ክለቦች ጋር እየተነሳ ይገኛል በተለይ ከማንቸስተር ዩናይትድ ጋር ባለፉት የዝውር መስኮቶች ሲነሱ እንደነበረ ይታወቃል ባርሴሎናዎችም የገንዘብ ችግራቸውን ለመቅረፍ ተጫዋቹን ለመሸጥ ሙከራ ሲያደርጉ እንደነበረ እይታወቃልና ከዚህ ጋር በተያዘ ዴኮን በቅርቡ የተናገረውን ነገር ተከትሎ በዴኮ ና በፍራንኪ ዲዮንግ መካከል ችግር መፈጠሩን ነው አንዳንድ ሚዲያዎች ሲዘግቡ የነበሩት ነገር ግን ወኪሉ እንዳለ እየተወራ ያለው ነገር ውሸት ነው ሲል ነው የገለጸው አድማጮች ከዝውውር ጋር በተያያዘ ይህን ያል ካልኳችሁ አሁን ደግሞ ትናንትና ምሽት የተደረጉትን አንዳንድ ጨዋታዎችን ውጤታቸውን የሚገልጽላችሁን የሚሆነው በዩሮፓ ሊግ እና በዩሮፓ ኮንፈረንስ ሊግ የተሳተፉት በፕሪሚር ሊጉ የሚሳተፉ ክለቦች በአጠቃላይ በትናንትና ለት ጨዋታዎችን አድርገው ነበረ ከሊቨርፑል በስተቀር ያሉት ክለቦች ውጤት ቀንቷቸዋል በዩሮፓ ሊግ ሲሳተፉ የነበሩት ዌስትሃም ዩናይትድ ብራይተን ተጋጣሚዎቻቸውን በሜዳቸው አስተናግደው ሁለት ለባዶ ና አንድ ለባዶ በሆነ ውጤት ያሸነፉ ሲሆን ከሜዳ ውጭ የተጫወተው ሊቨርፑል በአብዛኛ ወጣት ተጫዋቾችን ወደ ሜዳ ይዞ በመግባት በዩኤስጂ 2 ለ በሆነ ውጤት ተሸንፏል በኢሮፓ ኮንፈረንስ ሊግ ደግሞ ሲሳተፍ የነበረው አስቶን ቪላ በምድቡ በትላንትናሎት ያደረገውን ጨዋታ ከሜዳ ውጪ አንድ አቻ በሆነ ውጤት አጠናቋል በአጠቃላይ በዩሮፓ ሊግ ና በኢሮፓ ኮንፈረንስ ሊግ ሲሳተፉ የነበሩ የእንግሊዝ ፕሪምየር ሊግ ክለብ የሆኑት አራቱ ዌስትሃም ዩናይትድ ብራይተን ሊቨርፑል ና አስቶን ቪላ ምድባቸውን እየመሩ ወደ ቀጣዩ ዙር ማለፋቸውን አረጋግጧል ዌስትሃም ዩናይትዶች ምድብ ኤን በ15 ነጥብ ነው እየመሩ ወደ ቀጣዩ ዙር ያለፉት ፍራይቡርግ ከዚህ ምድብ ሁለተኛ ሆኖ ወደ ቀጣዩ ዙር ያለፈ ክለብ ሆኗል ምድቢን ብራይተኖች በ13 ነጥብ እየምሩ ወደ ቀጣዩ ዙር አልፈዋል ማርሴ ሁለተኛ ሆኖ ወደ ቀጣዩ ዙር ያለፈ ሲሆን አያክሶች ደግሞ በዩሮፓ ኮንፈረንስ ሊግ የሚሳተፉ ይሆናል ምድብ ሲን ደግሞ ሬንጀርሶች በ11 ነጥብ እየምሩ ወደ ቀጣዩ ዙር ማለፍ ችሏል ስፓርታ ብራግ በ10 ነጥብ ሁለተኛ ሆኖ ወደ ቀጣዩ ዙር ያለፈ ሲሆን ሪያል ቤቲሶች ደግሞ ወደ ኮንፈረንስ ሊግ ነው የተዘዋወሩት። በምድብ ኢ ሊቨርፑሎች የምድቡ መሪ ሆነው ማለፋቸውን አረጋግጠዋል ተጠቅሷል ቱሉዞች ሁለተኛ ሆነው ወደ ቀጣዩ ዙር ያለፉ ሲሆን ዩኤስጂ ደግሞ ወደ ኮንፈረንስ ሊግ የተቀላቀለ ሌላኛው ክለብ ሆኗል በምድብ ዲ በተደረገ ጨዋታ አታላንታ ና ስፖርቲንግ ሊዝበን ወደ ቀጣዩ ዙር ያለፉ ሲሆን ስቶርም ደግሞ የዩሮፓ ኮንፈረንስ ሊግን የተቀላቀለ ክለብ ሆኗል በምድብ ኤፍ በተደረገ ጨዋታ ቪያሪያል እና ሬኔ ወደ ቀጣዩ ዙር ያለፉ ሲሆን ማካቤ ሃይፋ ደግሞ የዩሮፓ ኮንፈረንስ ሊግን የተቀላቀለ ክለብ ሆኗል በምድብ ጂ በተደረገ ጨዋታ ና ፉክር ደግሞ ስላቪያ ፕራግ ና ሮ ወደ ቀጣዩ ዙሪያ ያለፉ ሲሆን ሴርቪስ ደግሞ የኮንፈረንስ ሊግን የተቀናቀለ ክለብ ሆኗል በምድብ ኤች በተደረገ ጨዋታ ባየር ሊቨርኩሰን የምድቡ መሪ ሆኖ ወደ ቀጣዩ ዙር ያለፈ ሲሆን ሁሉንም ጨዋታ አሸንፏል ካራባክ ደግሞ በ1 ሁለተኛ ሆኖ ወደ ቀጣዩ ዙሪያ ያለፈ ሌላኛው ክለብ ሆኗል ሞልዴ ደግሞ ወደ ዩሮፓ ኮንፈረንስ ሊግ የተሸጋገረ ክለብ መሆን ችሏል ዛሬ የሚደረጉ ጨዋታዎች አሉ በፕሪሚየር ሊጉ በዛሬ ሁለት አንድ ጨዋታ ይደረጋል ምሽት አምስት ሰዓት ላይ ኖቲንግሃም ፎረስቶች የቶተናም ሆትስፐርን በሜዳቸው የሚያ የሚያስተናግዱ ይሆናል ኖቲንጋም ፎረስቶች በቅርቡ ውጤት እየራቃቸው ይገኛል በ14 ነጥብ 16 ኛ ደረጃ ላይ ነው የሚገኙት ቶተናም ስፐሮችም ከረጅም ቆይታ በኋላ ባለፈው ሳምንት ኒውካስል ዩናይትዶችን በሰፊ ጎል ልዩነት ማሸነፋቸው ይታወቃል በ30 ነጥብ አምስተኛ ደረጃ ላይ ነው የሚገኙት በዛሬ ሁለት ከሜዳቸው ውጪ ኖቲንጋሃም ፎረስትን የሚገጥሙ ይሆናል በስፔን ላሊጋም ዛሬ አንድ ጨውታ ይደረጋል ኦሳሱና ከራዮ ቫዮካኖ ጋር ጨውታቸውን የሚያደርጉ ይሆናል ኦሳሱናዎች በ16 ነጥ 14ተኛ ደረጃ ላይ ይገኛሉ ቫዮካኖ በ20 ነጥብ 1 ኛ ደረጃ ላይ ነው እና የሁለቱ ክለቦች ጨዋታም ዛሬ ምሽት 5 ሰዓት ላይ የሚደረግ ነው የሚሆነው በጣሊያን ሴሪአ አንድ ጨዋታ ይደረጋል በዛሬው ለት በጄኖዋና ጁቬንቱስ መካከል ነው የሚደረገው ጁቬንቱሶች በ36 ነጥብ ሁለተኛ ደረጃ ላይ ይገኛሉ ጄኖዋዎች በ15 ነጥብ 14ኛ ደረጃ ላይ ነው የሚገኙትና ጁቬንቱሶች ዛሬ ምሽት 4 ሰዓት 45 ላይ ከሜዳቸው ውጭ በመጓዝ ጄኖዋን የሚገጥሙት ይሆናል በቡንደስሊጋው አንድ ጨዋታ ይደረጋል ቦሩሻ ሞንቼግላልባክ ከቨርደር ብሬሜን ጋር ተጫዋታቸውን የሚያደርጉ ይሆናል ቦሩሻ ሞንቸንግላርባክ በ16 ነጥብ 10 ደረጃ ላይ የሚገኝ ሲሆን ቨርደር ብሬመን ደግሞ በ14 ነጥብ 12 ደረጃ ላይ ነው የሚገኘው ሁለቱ ክለቦች ዛሬ ጫዋታቸውን የሚያደርጉ ይሆናል በፈረንሳይ ሊግ አንድም ዛሬ ጨዋታ አንድ ጨዋታ ምሽት አምስት ሰዓት ላይ ይደረጋል ሞናኮ ሊዮንን የሚያስተናግደው ይሆናል ሊዮኖች በቅርቡ ውጤት እየራቃቸው ይገኛል ያለፈውን ሳምንት ጨዋታ ቢያሸንፉም ማለት ነው ሞናኮዎች በ30 ነጥብ 3 ደረጃ ላይ ነው የሚገኙት ሊዮኖች በ10 ነጥብ 18 ደረጃ ወይም ደግሞ የመጨረሻው ደረጃ ላይ ነው የሚገኙት ያሉትና ሁለቱ ክለቦች ዛሬ ምሽት ጨዋታቸውን የሚያደርጉ ይሆናል በፊፋ ወርልድ ካፕም ዛሬ የክለቦች የጨዋታም ዛሬ ሁለት ጨዋታዎች ይደረጋሉ የሜክሲኮ ሊዮን ከጃፓኑ ራዋ ሬድ ዳይመንድስ ጋር ጨዋታውን ዛሬ የሚያደርገ ሲሆን በተመሳሳይ ዛሬ የግብፁ አላሊም የሳውዲውን አሊቲሃድ የሚገጥም ነው የሚሆነው እነዚህ ዛሬ የሚደረጉ ጨዋታዎች ናቸው እንግዲህ አድማጮች ለዛሬ ያዘጋጀውላቸው አጫጭር የስፖርት መረጃዎች በዚሁ አጠናቂ ያለው በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ